ደህና መጣችሁ ሁላችሁም እንኳን ለወርሃ የካቲት አደረሳችሁ። እንግዲህ አይ ቲንክ የካቲት 12 ጨምሮ በጣም ከረጅም ጊዜ የካቲት ላይ የሆነ ሐሳብ ይሆናል። እንግዲህ እኔ አጋጣሚ ነው ወይስ የካቲት ራሱ የፈጠረው ነው ወይስ እኛ የካቲት ላይ ነካ ያረገናል? ነካ ስላችሁ በደናው በእኛው ሙያው ሳይሆን እንደዚሁ የካቲትን ስናስብ ትልልቅ ለውጦች አሉ። እንግዲህ ዛሬም የሰማነው ዜና አለ አይደለ? ያው ሁላችሁም አውርታችሁታል። እኔ ሳወራው ለምንድነው የምትስቁት? እሱን እያወራችሁ ነው የመጣችሁት። I'm sure. ግን it's interesting, at least we can say it's interesting, the whole scope ምን ማለት ነው? It's a very በጣም የሚያስገርም ዘመን ላይ እንዳለን አስባለሁ። በጣም አስገራሚና እኔ በአሁኑ ዘመን በህይወት በመኖሬ ብቻ ሳይሆን ደግሞ the whole thing ግሎባሊም በሚካሄደው ነገር ሎካሊም በሚካሄደው ነገር አክቲቭ በመሆኔ በጣም ደስተኛ ነኝ። የካቲት ምን እንደሚሆንና ምን እንደሚያመጣ የካቲት ሳይሆን የሚወስነው እኛ ነን። ራሳችንን ለየካቲት ልንሰጥ አንችልም። እናንተ መስጠት ከፈለጋችሁ አላ እኔ የካቲት ላይ መኖር ነው እንጂ የካቲት እኔ ላይ እንዲኖርብኝ ብዙ ፍላጎት የለኝም። ግን አም ግላድ በጣም ደስተኛ ነኝ የካቲት ላይ ስላለሁ። እንግዲህ የሐሳብ ወር ብለነዋል እኛ ሐሳብንና ማሰብን በቅርበት የምናይበት ምናልባትም እንደ ግለሰብ ብቻ ሳይሆን እንደ መስሪያ ቤት ብቻ ሳይሆን እንደ ማህበረሰብ እንደ ሀገር ሐሳብ እና ሀገር እንዴት ነው የሚዛመዱት? ሐሳብና ኑሮ ሐሳብና ህይወት እንዴት ነው የሚጣመሩት? እነዚህ ነገሮች ለማሰብ ጥሩ እድል የሚሰጠን ይመስለኛል። እንግዲህ የሐሳብ ወር ብለነዋል እኛ ሐሳብንና ማሰብን በቅርበት የምናይበት ምናልባትም እንደ ግለሰብ ብቻ ሳይሆን እንደ መስሪያ ቤት ብቻ ሳይሆን እንደ ማህበረሰብ እንደ ሀገር ሐሳብ እና ሀገር እንዴት ነው የሚዛመዱት? ሐሳብና ኑሮ ሐሳብና ህይወት እንዴት ነው የሚጣመሩት? እነዚህ ነገሮች ለማሰብ ጥሩ እድል የሚሰጠን ይመስለኛል። ሐሳብ ከሁሉ ይልቅ የበረታ የሁሉ ነገር መገኛ ምንጭ ነው። ሐሳብ ምንድን ነው ብላችሁ ጠይቃችሁ ታውቃላችሁ ይሆን? አላውቅም። ሐሳብ ኤሴንሱ ትርጉሙ ምንድን ነው? ሐሳብ ከየት ነው የሚመጣው? ሐሳብ የት ነው የሚኖረው? ሐሳብ ሪሊ የማን ነው? ሐሳብ ለምሳሌ ይሄንን ሆል ፐርሰናል ዴቨሎፕመንት ፕሮግራም ውስጥ ታስቡት ከጥቂት ወራት በፊት ሐሳብ ነበር። የዛሬ 2-3 ዓመት ሐሳብ ነበረ። ግን መውጣት ፈልጎ አቅሙ በተለያየ ምክንያት ሐሳብን እንዲወጣም እንዳይወጣም እንዲያድግም እንዳያድግም የሚያደርጉ ብዙ ፋክተሮች አሉ። እሱ እናያለን። ሐሳብ ብቻውን ባይበቃም ግን ያለ ሐሳብ ሊሆን የሚችሉ ነገሮች ኦልሞስት ዜሮ ናቸው። ዛሬ መምጣታችን ሐሳብ ነበረ አሁን እውን እስከሚሆን ድረስ ሐሳብ በጊዜ ውስጥ የሚጓዝ ኃይለኛ ነገር ነው። ሐሳብ ደግሞ ባገኘነው ዕቃ ቀድተን ይዘን ልንሄደው የማንችል ነገር ግን እኛ ሰዎች ስንባል ሐሳብን ማስተላለፊያ፣ መሸከሚያ፣ ማብዣ፣ መቀነሻ፣ ማጥፊያ፣ ማልሚያ በጣም ፓወርፉል የሆነ ከሐሳብ ጋር ኦልሞስት መሳ ለመሳ እንደሚባለው ትንቅንቅ ውስጥ ያለ በጣም በሚገርም የሰውነታችን ክፍል አንጎል በሚባለው ብሬን በጠንካራ ሳጥን ውስጥ ከዚህ ጠነክራል። ምናልባት እንደሚባለው ከጥርሳችን ቀጥሎ ጠንካራው አጥንት ስከል ይሄ ቦክሱ ነው። እዛ ውስጥ በተቀመጠ ማሽን ውስጥ ኦፕሬት የሚያደርግ ሐሳብን እንደፈለገ ማድረግ የሚችል ነገር ግን ሐሳብም ደግሞ ዝም ብሎ የማያየው ሐሳብም ደግሞ እሱን እንደፈለገ ሊያደርገው የሚችል ሌላ ነገር እኛ ውስጥ አለ። ስለዚህ ስለ ሐሳብ ስታስቡ ደግነቱ ስለ ሐሳብም ማሰብ ይቻላል።
ማሰቢያው እኛ ውስጥ ስላለ የሐሳቡ ግማሽ እኛ ነን። ሐሳቡ ከውጭም ቢመጣ ሐሳቡ እኛ ውስጥ ገብቶ ተሰርቶ ቢወጣም አናስገባም። ሰርገኛ ብለን ወደ ደጅ ብናስቀረውም እኛ ከኃላፊነት አናመልጥም። በሐሳብ ጉዳይ ላይ ኃላፊነት የሌለበት ሰው ማሰቢያ የሌለው ሰው ብቻ ነው። አነሰም በዛ ወጣም ወረደ ዲግሪም ተጫነበት ምን ሁላችንም ግን አስገራሚ የሆነ 30 ቢሊዮን የሚያህሉ ሴሎችን በማቀናበር የሚሰራ ውስብስብ የሆነ የማሰቢያ ኦፕሬቲንግ ሲስተም ወይም ደግሞ የማሰቢያ መሳሪያ አለ። በዚህ ወር ላይ ሐሳብን እንድናነሳ ያስፈልጋል። እዚህ አምፖል ላይ እንደምታዩት አምፖል ውስጥ ዓለም አለ። ሐሳብና ዓለም አንዱ ባንዱ ውስጥ ነው ያሉት። አሁን ያለነው ሆቴል ውስጥ ይመስለናል። ልክ ነው፣ ሆቴል ውስጥ ነው፣ ወንበር ላይ ነው የተቀመጥነው። ግን ሐሳብ ውስጥ ነው የተቀመጥነው። ይሄ ሆቴል ልክ ሳውዲ አረቢያ እንደሆነው ሪስካልተን የሚባለው በጣም የተወደደው ሆቴል እስር ቤት የመሆን ችሎታ እንዳለው ማወቅ አለባችሁ። ማለት ሰዎቹ የገቡት ሆቴል ነው፣ ግን በኋላ ምን ውስጥ ነው ራሳቸውን ያገኙት? ስለዚህ ሪሊ አሁን ያላችሁት ሆቴል ቤት አይደለም፣ ሐሳብ ቤት ውስጥ ነው። ሆቴል ነው ያላችሁት እናንተ ናችሁ። ስለዚህ ሪሊ ስለ ህይወታችን ስለ ሀገር ስለ ምናምን ስናስብ ሐሳባዊ የሆነውን ኤሌመንት መርሳት የለብንም። አክቹአሊ ቁሳዊ የሆነው ነገር ሐሳባዊውን ነው የሚከተለው። ይሄ ቤት ለምሳሌ ትምህርት ቤት ይሁን ቢባል አይኔ ሆቴል ነኝ ሊል ይችላል እንዴ? አክቹአሊ እኛ ሀገር ብዙ ቢልዲንጎች ሐሳቡ የባለቤቱ በተለዋወጠ ቁጥር መጀመሪያ ለምን እንደተሰሩ ማናቃቸው ብዙ ቢልዲንጎች አሉ። ለምን? ሐሳብ ቁስን ይገዛል። ስለዚህ ይህንን አምፖል ስታስቡ እንደዛ ነው። ሐሳብ ከማሰብ ጋር የተያያዘ ነው። ሐሳብ የራሱ ሳይንስ ቢኖረውም በነገራችን ላይ ሐሳብ አይዲያ አዘ ሳይንስ ገና በጣም ኤሌመንተሪ ሌቭል ያለ ነው። ምን እንደሆነ ሐሳብን የምናውቀው በጣም በተወሰነ መጠን ነው። ስለዚህ በሳይንስ ኦፍ አይዲያስ ስንል ምን ያህል ሐሳብን ተረድተነዋል የሚለውን ለማንሳት ነው። ዛሬ ግን የምናተኩረው የሐሳብ ዓለም፣ ምክንያቱም በሚቀጥለው ሳምንት ስለ ማሰብ ብቻ ነው የምናወራው። ሐሳብን አንደርስታንድ ካደረግን ሐሳብ እኛ ፕሮሰስ ስናደርገው እኛ ስንይዘው ምን ይሆናል? ማሰብ ይሆናል። ከዛ ቀጥሎ የሚኖሩን 2 ሳምንታት ደግሞ የምናየው ምንድነው? ይሄ ማሰብ የሚለውን እናሰፋዋለን። ምክንያቱም ዞሮ ሐሳብ በማሰብ ነው ለኛ ልንገዛው የምንችለው። ካላሰብን ሲባል ሰምታችሁ እንደሆነ ምን ነው ሐሳብ ውስጥ ገባ፣ ምን ነው ሐሳብ ገባብሽ። ሐሳብ ከፈለገ ይገባብናል፣ ካስፈለገ ያስገባናል እኛን። ልክ እንደ ውሃ ነው። ውሃ ስንጠጣው ይገባብናል፣ ስንዋኘው። ሐሳብ እንደዚህ ሰፊ ነው። በየሴሎቻችን ውስጥ የመግባት ችሎታ አለው። ካስፈለገ ደግሞ ሁለንተናችንን ይንገልፍ የማድረግ ችሎታ አለ። አንዳንድ ጊዜ በሐሳብ ጭልጥ ብለን እንሄዳለን። አንዳንድ ቦታ ከስራ ወጥታችሁ የሆነ ሐሳብ ውስጥ ገብታችሁ በቤት ስትደርሱ ነው ራሳችሁን ሐሳብ ያን ያህል ፓወርፉሊ ሊይዘን ይችላል። ሰፊ ዓለም ነው፣ ሚስጥራዊ ዓለም ነው ሐሳብ። በየካቲት 12 በዚሁ ከተማ ውስጥ በተደረገው በጣሊያን ጊዜ በተደረገው ጭፍጨፋ ያን ሁሉ ነገር ስታስቡ ሐሳብ ነው። ከወረራው ጀምሮ የነበሩት አርበኞች እስከወሰዱት እርምጃ ድረስ በኋላም በእነርሱ ላይ የወረደውን ውርጅብኝ ስናስበው አብዛኛው ነገር ሐሳብ ነው። የዛሬ 42-43 ዓመት አብዮት ፈነዳ ሲባል እኔ ልጅ ሆኜ የሆነ ነገር የፈነዳ ነበር የሚመስለኝ። ግን ምን ማለት ነው? ሰው ውስጥ የተጠራቀመው ሐሳብ ምን ሆነ ነው? ሞልቶ ምን ሆነ? እኔ ሁል ጊዜ ስለሱ ጊዜ ሳስብ ያን ጊዜ እኔ እንግዲህ 65 ስለሆነ የተወለድኩት 66 የአንድ ዓመት ልጅ ነው። ሐሳብ እንኳን ሊገባኝ አይገባብኝም ነበር ያኔ ትንሽ። አሁን ግን ሐሳብ ደስ የሚለው ነገር ወደ ኋላም ዞራችሁ ልታዩት ትችላላችሁ፣ አንበባችሁ አውጠንጠናችሁ ልታዩት ትችላላችሁ። እና አሁን ዝም ብዬ ሳስበው ለካ ሐሳብ ይፈነዳል። ለካ ሐሳብ there is so much energy ማለት ነው ሲፈነዳ። ትዝ ይላችሁ ከሆነ አንድ በጣም ጠንካራ ሐሳብ ነበረች በዛ ሞመንት ጊዜ፣ መሬት ላራሹም። እኔ ሁሉ ጊዜ መሬት ላራሹም የሚለውን ነገር ዝም ብዬ አስበዋለሁ። እንዴት አይነት ማይሆን መጀመሪያ ያለው somebody might have ግን we don't know who said that. It's a very powerful ማለት ያ ሐሳብ
ያልገባው ሰው የለም፣ ያልገባበት ቤት የለም። ሊትራሊ ካርታ የቀየረ ሐሳብ ነው። ባለቤትነትን የቀየረ ሐሳብ ነው። ሰዎች ማንነታቸውን እንደገና ዲፋይን እንዲያደርጉ that's how much ፈነዳ የተባለው እሱ ሐሳብ ነው። and that has been going on for a while። ሐሳብ ግን ሲፈነዳ ሜዠርድ ሆኖ ማኔጅድ ካልሆነ ደግሞ በዛው በሐሳብ ፍንዳታ ውስጥ ሰዎች ሊለሙ ሊጠፉ ይችላሉ። እዚህ እኛ እዚህ የተሰበሰብነው ሐሳብን ለማድነቅና ለመደመም ብቻ ሳይሆን ሐሳብ ትልቁ ሀብት፣ ትልቁ አደጋ፣ በጣም ረቂቅ የመሆኑን ያህል ደግሞ በጣም ትልቅ ነው ሐሳብ። ስለዚህ ይህን ዓለም ለማየትም ነው ሐሳብ ለምንድን ነው ማተር የሚያደርገው ሐሳብ? why does it matter? ይህን ጥያቄ ዝም ብለን እንድንይዘው ነው እየሄድን እንዳለ ስለምንመልሰው አሁን አልመልሰውም። why do ideas matter? ከየት ነው የሚመጡት? የት ነው የሚቀመጡትስ? የሚያርፉት የት ነው? ሐሳብ ማረፊያው መኖሪያው የት ነው? ምንድን ናቸው? ሐሳብ የምንለው ነገር ምንድን ነው? ኤሴንሱ ባለቤት አላቸው ለመሆኑ ሐሳቦች? የኔ ነው ተብሎ ሊቆለፍባቸው ይችላል? ሰው ነው ባለቤቱ የሐሳብ ወይስ ከሰው የተለየ ባለቤት አላቸው? ወይስ ባለቤት የሌላቸው ዝም ብለው ስደተኞች ተባራሪዎች ናቸው? ሐሳብን ልንፈጥረው እንችላለን ወይስ ያሉትን ነው እኛ እያገላበጥን የምንኖረው በውስጣችን? ወይስ ደግሞ የማይፈጠሩ ከሆኑ ሊማረኩና ሊያዙና የራስ ሊደረጉ ይችላሉ? በአንድ በኩል ለኔ አንዱ ከሐሳብ ጋር የሚመሳሰልኝ ነገር ምንድነው? ሐሳብ እንደ ዘር ነው። አንድ ጊዜ ምን ያህል እውነት እንደሆነ አላውቅም፣ ግን አንድ ጽሑፍ ላይ ሳነብ ከ3000 ዓመት በፊት በግብጾች ፈርዖኖች ጊዜ ብዙ ጊዜ ሲሞቱ እህል ተደርጎ ይበላሉ ተብሎ ብዙ ነገር ይደረጋል። እና አንዱ የተደረገላቸው ነገር ምንድነው? ስንዴ ያገኙና በጣም ከመገረማቸው የተነሳ ይሄ ነገር ቢዘራ ይበቅላል ወይ ብለው ሲዘሩት እውነትም በቀለ። ዋው! 3000 ዓመት still there is life። ከዛ ምንድነው ያደረጉት? እቺ ዘር በየዓመቱ ብትዘራ ኖሮ ሳትበላ ስንት ትሆን ነበር በ3000 ዓመት ውስጥ? አንድ አነስተኛ ከተማ መጋዘን ብታረጉ ሊሞላ ይችላል ነው እንትኑ። was very powerful። ሐሳብ ማረፊያ አግኝቶ እስኪበቅል ድረስ ዝም ብሎ የሚቀመጥ፣ ለምሳሌ ካርል ማርክስ የጻፈው የኮሙኒዝም ሐሳብ ሌኒን የሚባል ሰው ወይም ደግሞ ማኦ የሚባል ሰው ወይም ደግሞ በየሀገሩ በየዘርፉ በየማሳው ላይ እንግዲህ እኛም ሀገር በቅሏል እስኪመጣ ድረስ ምንድን ነበር? መጽሐፍ ውስጥ የተቀመጠ ኢነርት፣ በጣም ኢኖሰንት የሚል ከሌላው መጽሐፍ ከልብ ወለዱ ከምኑ እኩል ተደርድሮ ነበር። ግን when it comes ክሌም ያደረገው ሰው የሀገሮችን የሰዎችን ህይወት እንዴት እንደለወጠ ስናስብ በእርግጥ ሐሳብ ዘር ነው። ስለዚህ ምንድነው እሱ? ሁሉ ጊዜ ዛፍን ስናስብ ዛፍን ማየት ቀላል ነው፣ ዛፍን መቁረጥ ቀላል ነው፣ ዛፍን መጠቀም ቀላል ነው። ግን ዛፉ ዘር ውስጥ ነው ያለው። አሁን ስለ ሐሳብ ስናስብ ሐሳብን ካከበርን ዛፉ ራሱን ቴክ ኬር ያደርጋል። ግን ሐሳብ ደግሞ ወደ እውነታ እንዲመጣ ልክ ዘር ምን ይፈልጋል? መሬት ይፈልጋል፣ ውሃ ይፈልጋል፣ ብርሃን ይፈልጋል፣ ጊዜ ይፈልጋል፣ እንክብካቤ ይፈልጋል። ዘር ዝም ብሎ ራሱን ዛፍ እንደማያደርግ ሁሉ ሐሳብ ዝም ብሎ ራሱን ምን አያደርግም? ዛፍ አያደርግም። በጣም ብዙ ጥሩ ጥሩ ሐሳቦች ትሰማላችሁ፣ ግን ከ20 ዓመት በኋላም ስትመጡ ስቲል ዘር ናቸው። አንዳንዶቹ ካልተቆሉ ማለት ነው። በጣም ብዙ ቆሎና ንፍሮ የሆኑ ሐሳቦች አሉ የማይዘሩ፣ ከዛ በኋላ እንደ ያው ለለቅሶች እና ሌላው በሐሳብ እንትን ውስጥ የገረመኝ ምንድነው? እሱ አረምም ዘር አለው።
ሁሉ ጊዜ ስታስቡ አንድ ቆንጆ አትክልት ቦታ ቢኖራችሁ አትክልቱን ከተንከባከባችሁ በኋላ ሁሉ ጊዜ ጽጌረዳ ጥሩ አትክልቶች የሚፈልጉት እንክብካቤ በጣም እንትና አረም ግን ምንም እንክብካቤ አይፈልግም። ለምንድን ነው? ልጆቻችሁን ታንኪዩ ማለት አመሰግናለሁ አዝናለሁ ብሎ ለማስተማር ብዙ ጊዜ ይፈጅባችኋል። እንዲሳደቡ ግን እናንተ ምንም ማድረግ የለባችሁም። ዝም ማለትና አለመኖር ይበቃል። በሐሳብ ዓለም ውስጥም ልክ እንደዚሁ ፊዚካሊ ከጥሩ ዘር እኩል አረም ደግሞ አለ። የሐሳብ አረም አለ። የሰዎችን አእምሮ በጣም በፍጥነት መውረር የሚችል ያለምንም እንክብካቤ። ይሄንን ታውቃላችሁ ምን እንደሆነ ይታያችኋል። ሁለት ፎቶ ነው። አንዱ ሙሉን የወረሰ ነው። ሌላ ቦታ ላይ ደግሞ መጥረቢያ ይዘው እያጸዱ ነው። ፕሮሶፍ ፒስ ነው የሚባለው። ወደ አፋር መስመር በጣም ኮመን ነው። ወደ ድሬዳዋ መስመር በጣም ብዙ ቦታ ወስዷል። ስሩ ወደ ታች በጣም ይሄዳል። ግንድ የለውም። ለምንም ብዙ አይጠቅምም። ያሉትና ሌሎቹን ነገሮች ሁሉ ያደርቃል። እና ከህንድ ነው የገባው ከምንትን ነው የመጣው ይባላል። ብዙ የተወሰነ ይሄ ከምን እንደመጣ አይታወቅም። ነገር ግን እሱ ባለበት ስፍራ ሁሉ ሌሎች እጽዋት ምን ይሆናሉ? በተለይ በረሃ አካባቢ ስለሆነ ድርቅ ይቋቋማል፣ አጥር ይሆናል ምናምን ተብሎ ነው። እንደውም አፋሮች ደርግሃራ ምናምን ይሉታል። በዛ ጊዜ 1970ዎቹ ወይም early 80 አካባቢ ስለመጣ ይመስለኛል። እና ማንም ሰው ተንከባክቦት አያውቅም። አክቹአሊ እንዴት ነው የሚራባው ታዲያ? ይሄን ሁሉ መንገድ እንዴት ሄደው ትሉ እዚሁ ማን ነው ግመሎች ይበሉትና ፍሬውን ተሸክመው ሄዱትና ሌላ ቦታ ሲጸዳዱ እሱ ደግሞ ይበቅላል። ማለት አንዳንድ ሐሳቦች እንዴት ዋይልድሊ እንደሚበዙ አሁን ይሄን ነገር ለማጥፋት ስንት ብዙ ሚሊዮን ብር ይፈጃል። እየተጠና ነው። ይሄን ታውቃላችሁ? ጉማሬዎቹ መተንፈስ እንኳን አይችሉም። they have to come out። በጣም ብዙ ውሃ እየወሰደ ውሃውን ደግሞ በፍጥነት ያተነዋል። ስለዚህ ውሃ የማድረቅ ችሎታው በጣም ከፍተኛ ነው። በጣም በፍጥነት ነው። ብዙ አመት አልሆነውም። በተለይ ጣና ሐይቅ ላይ አሁን በጣም ትልቅ እንትን ነው። ያው ልጆቹ ሊነቅሉ ይፈልጋሉ። ማን ተከለው? ማን ተንከባከበው? ማን አረባው? አንዳንድ ጊዜ ከጥሩ ሐሳብ ይልቅ መጥፎ ሐሳብ ለቁጥጥር ከባድ ነው። መጀመሪያውኑ unless we understand it። አበባውን ስታዩት በጣም ኢኖሰንት ነው የሚመስለው። በጣም ያምራል። ፐርፕል የሆነ አበባ አለው። ስለዚህ አሁን አንዱ ስለ ሐሳብ ማወቅ ግዴታችን የሆነ አይምሮአችን ከሐሳብ በላይ እንዲሆን የማድረግ ሐሳብን አንደርስታንድ የማድረግ ህይወት ውስጥ እንድንገባ ትልቁ ግዴታችን። እኛ ዝም ብንል ሐሳብ ዝም ሊል አይችልም። በጣም ብዙ ሐሳቦች አሉ በፍጥነት መውረር የሚችሉ። አሁን በተለይ በዚህ በሚዲያ ዘመን በኢንተርኔት ዘመን ሐሳብ ከእምቦጭ ይልቅ ፈጣን ነው። እትካምስ ቤታችሁ ድረስ እጃችሁ ድረስ። አሁን ብዙ ነገሮችን ድሮ ኮንትሮል ለማድረግ ትንንሽ ነገሮችን መያዝ ትችላል። አሁን ግን እንደዛ አይደለም። ሐሳብ ከመቼውም ይልቅ የተንሰራፋበትና እንደፈለገ የሚሄድበትና የሚወጣበት ጊዜ ነው። እኛ ግን we have even more powerful tool ብለን ማመን አለብን። እሱን እንትን ማድረግ አለብን። ሐሳብ የሚለው ቃል የእንግሊዘኛው ይሄ አይዲያ የሚለው ሐሳብ ከግሪክ አይዲን የሚል ቃል ነው። to see ማለት ነው ማየት፣ ወይም ደግሞ ፓተርን ፎርም። እንደውም ምንድነው ፕላቶን የሚለው ይሄ የምናየው ዓለም ውስጥ ያለው ነገር ሁሉ የሐሳቡ ዓለም ኢምፐርፌክት የሆነ ሪፍሌክሽን ነው። ለምሳሌ ብርጭቆ ብላችሁ ወይንም ወንበር ብላችሁ ብታዩ ብዙ አይነት ወንበር አለ። ከትንሽ የማይረባ በርጩማ ጀምሮ እስከ ዙፋን ድረስ። ስለዚህ ወንበር የሚባለው ሐሳብ ፐርፌክቱ አለ። ግን የኛ አእምሮ ያንን ፐርፌክት ነገር አውርቶ ማተርን ተጠቅሞ ሲያወጣው ግን ብዙ ኢምፐርፌክት ነገር ሊያወጣ ይችላል። ስለዚህ ሪሊ ሐሳብ የሚታይ ነገር ነው። ራሱ ቃሉ